በሚመላለስበት ጊዜ በብዙ ነገር ፈውሷል። በመንገድ ላይ የሄደ ሳለ እግዚአብሔር ልጅ ሆይ የዳዊት ልጅ ሆይ እያለ ያ እውሩ ሰው በሚጮህበት ሰዓት አንድ ነገር አደረገ። በምን ፈወሰው? በጭቃ ፎርሙላ የለውማ ጭቃውን እዛ ጋር አደረገለት። እንትፍ ብሎ በውሃ እንኳን አላደረገም። ውሃ ስጡኝና ይሄንን ላብኳን አላድርግለት አላለም። እንትፍ ብሎ ጭቃውን አቦካና አይኑ ላይ አድርጎ ሂድና በሰሊሆን ታጠባለው። ያ አማኝ ውር ቶሎ ብሎ ሄዶ ታጥቦ እያየ ተመለሰ። ዛሬ ርዕሴ እግዚአብሔር ሲሰራ ፎርሙላ የለውም። በዘመናት መካከል በስጋ ዓለም ላይ ስንኖር ሁሉም ነገር ፎርሙላ አለው። ሂሳብ አንድና አንድ ሲደመር ሲቀነስ ሲባዛ ሲካፈል ያለ ይቀጥላል። ቀናቶቹንም سنቆጥራቸው 1 2 3 30 ስንል አንድ ወር እንላለን። አንድ ብለን ወራቶቹን ደግሞ 12 ስንደርስ አመት እንላለን። ሶስተኛ ወር ላይ አመት የሚሰዋል እንዴ? የለም አይደለ? አይሮፕላኑ መሬትን ለቆ እንዲሄድ ስበት እንዳያገኘው በከፍታ ላይ እንዲሄድ በፎርሙላ ነው የተሰራው። እግዚአብሔር ሲሰራ ግን ፎርሙላ የለውም። ዛሬ በጌታ በኢየሱስ ክርስቶስም ያለ ፎርሙላ የሚሰራው ጌታ ነገሮቻችሁን ቤታችሁ ላይ ህይወታችሁ ላይ የተቀመጠውን ነገር ፎርሙላ በሌለው ሁኔታ እናንተ ባላወቃችሁት ሁኔታ በጌታ በኢየሱስ ክርስቶስም ከኑሯችሁ ላይ ታጡታላችሁ። አንደኛ ቆሮንቶስ ላይ የእግዚአብሔር ቃል ሲናገር እንዲህ ይላል ምዕራፍ 12 ቁጥር 4 ላይ የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ያ ከጌታ በተቀበሉት ሐዋርያት በመንገድም ላይ በተለያየ ነገር የሞተን ሁሉ ያስነሱ ነበር። አሜን። ምክንያቱም መንፈሱ አንድ ነው፣ ስራው የተለያየ ነው። አምስት ላይ እንዲህ ይላል አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው ይላል። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ብዙ ጊዜ የእግዚአብሔር ሰዎች በእግዚአብሔር የተቀቡ ሰዎች በብዙ ነገር ሲሰሩ እናያለን። እነ ጳውሎስ ጫርቃቸው ይፈውስ ነበር። ተንበርክከው በጸለዩ ጊዜ መካንነት ይሰበር ነበር። እስራት ይበጠስ ነበር። ሙታን ይነሱ ነበር። እነ ኤልሳን ደግሞ ስናያቸው በጨው እግዚአብሔር ባስቀመጠው ጨው ላይ መራርነትን ይፈውሱ ነበር። አሜን። ዛሬ በጌታ በኢየሱስ ክርስቶስም በዚህ መታችሁ ከሚወጣው አዋጅ የተነሳ ውሃ ይሁን የተለያየ ነገር ይዛችሁ የምትሄዱት ነገር ሁሉ ዛሬ ጭንገፋችሁን ይሰብረዋል። ዛሬ ከዚህ ስትወጡ ሳለ የወጣው የጌታ ቃል የተነሳ ከእግዚአብሔር ትንቢት የተነሳ በጌታ በኢየሱስም በገባችሁ በስፍራ ሁሉ የምስራችን ይዛችሁ ትወጣላችሁ። ዛሬ ያ ኃያሉ ጌታ ያለ ፎርሙላ ነገሮቻችሁ ይጃችሁ ይገባል። ፎርሙላ ያበጃችሁለትን ዛሬ በኢየሱስም ደረመስ ነው።